እንስተልን የዛሬ ሰኞ ህዳር 7 ቀን 2013 ዓ.ም ተመረጠ ኢትዮጵያ ነገ አጫጭር ዜናዎችን እነሆ። የህወሓት ባለስልጣናትን መሸሻ የሚያሳጣ ዘመቻ በክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ለመቀ መኮንን በተለያዩ የአፍሪካ ሀገራት በመዘዋወር እያካሄዱ መሆኑ ተገለጸ። በመከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመረ የልዑካን ቡድን በምዕራብ አፍሪካ ሀገራት ጉብኝት ያካሄደ መሆኑን የተሰማው። በመከላከያ ሰራዊት ላይ ጥቃት በመክፈት የሀገር ክህደት የፈጸመውና ተከታታይ የህገ መንግስት ጥሰቶችን ሲፈጽም የከረመውን የአክራሪውን የህወሓትን ጽንፈኛ ቡድን መንግስት ለህግ ለማቅረብ የህግ የበላይነትን የማስፈን ዘመቻ በማካሄድ ላይ መሆኑን ተከትሎ የሚሸሹ ኃይሎች ወደ ጎረቤት ሀገራት መጠጊያ እንዳያገኙ የሚያስችል ያተኮረ ጉዞ ሊሆን እንደሚችል ነው ኮዲዩ የተነገረ ያለው። ይህንኑ ተከትሎ የዩጋንዳው ዮሪ ሙሴቬኒ ጋር አቶ ደመቀ መኮንን በኢትዮጵያ ሰላምና ጸጥታ ላይ ያተኮሩ ውይይቶች ማድረጋቸው ታውቋል። በትግራይ ክልል የተቀሰቀሰውን ግጭት መፈታት አለበት ሲሉ በትዊተር ገጻቸው ያስተዋውቁ ሲሆን ከጥቂት ደቂቃዎች በኋላ ግን አጥፍተውታል። ምክትል ጠቅላይ ሚኒስትሩ ዛሬ የኬንያው ፕሬዝዳንት ሁሩ ኬንያታ ጋርም ተመሳሳይ ውይይቶችን ማድረጋቸው ታውቋል። በሱር ኮንስትራክሽን ድርጅት ውስጥ በካፍታ ሁመራ በርካታ የጦር መሳሪያዎች ተገኙ። የሱር ኮንስትራክሽን ድርጅት ከባእከር ካፍታ አዲረመዝ የመንግስት ስራ ተረክቦ የገነባው ካምፕ በአማራ ልዩ ኃይል ሲፈተሽ የተለያዩ የጦር መሳሪያዎች መገኘታቸው ነው የተገለጸው። የአማራ ልዩ ኃይል የዘመቻ ኃላፊ ኮማንደር ምስጋናው ተሰማ የኮንስትራክሽን ድርጅቱ መንገድ ገነባለው በማለት የጦር መሳሪያ በማከማቸት የህወሓት የጦር አጋዥ በመሆን ሲሰራ እንደነበር ካምፑ ፍተሻ ሲደረግ የተገኘው መሳሪያ ማረጋገጫ ነው ብለዋል። ምርጫ ቦርድ ነባርና አዲስ የፖለቲካ ፓርቲዎች ያቀረቡትን የአባላት ፊርማ ሰነድ እየመረመርኩ ነው አለ። የኢትዮጵያ ምርጫ ቦርድ ነባርና አዲስ የፖለቲካ ፓርቲዎችን በአዲሱ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ቁጥር 1162 ዝባር 2011 መሰረት እድሳትና ምዝገባ ለማከናወን ፓርቲዎች ያቀረቡትን የአባላት ፊርማና ሰነድ እየመረመርኩ ነው ብሏል። ቦርዱ በአዲሱ የምርጫ ምዝገባ አዋጅ መሰረት ቅድመ ሁኔታዎችን አሟልተው የተገኙ 76 ነባር የፖለቲካ ድርጅቶችን መተዳደሪያ ደንብ ሰነድ ምርመራ በመጠናቀቅ ላይ እንደሆነ ማስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሙኒኬሽን አማካሪ ሶሊያና ሽመልስ ቦርዱ ከተለያዩ የፖለቲካ ፓርቲዎች ሲቀርቡ የነበሩ ቅሬታና ጥያቄዎችን በተመለከተም በቅርቡ ምላሽ እንደሚሰጥ ተናግረዋል። ምርጫ ቦርድ ቀጣዩ ምርጫ በመጪው ግንቦትና ሰኔ ወር ውስጥ እንዲካሄድ ምክረ ሐሳብ መስጠቱ የሚዘነጋ አይደለም። ዛሬ ረፋድ ላይ የጦር አውሮፕላኖች በመቀሌ አየር ጥቃት መፈጸማቸው ታወቀ። ዛሬ ሰኞ ረፋድ ላይ በመቀሌ ውስጥ የአየር ጥቃት መፈጸሙንና በስፍራው ከፍተኛ ውጊያ እየተካሄደ መሆኑ ነው የተሰማው። ረፋድ 5 ሰዓት አካባቢ የጦር አውሮፕላን ድምጽ ሲሰማ በነዋሪዎች ዘንድ መደናገጥ ተፈጥሮ ነበር ያለው መቀሌ የሚገኘው የቢቢሲ ዘጋቢ በሰዎች ላይ ጉዳት አለመድረሱን ቢገልጽም የአይን እማኞች ግን አንድ ሰው የመቁሰል አደጋ ደርሶበታል ሲሉ ተናግረዋል። የጥቃቱ ኢላማ ነባር የከተማዋ ስታዲየም ሆነው ባሎን እየተባለ የሚጠራው አካባቢ እንደሆነ ቢቢሲ ዘጋቢውን ዋቢ በማድረግ ቢገልጽም ትግራይ ቴሌቪዥን ረፋድ 4 ሰዓት ከ45 ላይ ጥቃቱ መፈጸሙን አረጋግጦ የጥቃቱ ኢላማም በመቀሌ ውስጥ የሚገኘው ቀዳማዊ ወያኔ ክፍለ ከተማ ውስጥ በሚገኝ እንደ ጊዮርጊስ በተባለ ስፍራ መሆኑን ገልጿል። የህወሓት ከፍተኛ ባለስልጣናት ህዝብ በሚገኝበትና በተለይ በአብያተ ክርስቲያናት አካባቢ ተጠልሎ እንደሚገኝ ምንጮች መናገራቸው ይታወሳል። በጉራ ፈርዳ ያሉ ታጣቂዎችን በቁጥጥር ስር ለማዋል እንደተቸገረ የደቡብ ክልል አስታወቀ። በደቡብ ክልል የተንቀሳቀሱ የሚገኙ ታጣቂዎችን በቁጥጥር ስር ማዋል እንዳዳገተው የክልሉ መንግስት ነው ያስታወቀው። በቤንች ሸኮ ዞን ጉራ ፈርዳ ወረዳ ታጠቁ አጥፊዎችን በቁጥጥር ስር ለማዋል የአካባቢው መልካ ምድር ስፋት ለመደበቅና ከቦታ ቦታ ለመንቀሳቀስ ምቹ በመሆኑ አስቸጋሪ መሆኑ ነው የተገለጸው። እነዚህ አጥፊዎችን ለማያዝ ፈተና እንደሆነበት የገለጸው የደቡብ ክልል የሰላምና ጸጥታ ቢሮ በደቡብ ክልል ቤንች ሸኮ ዞን በጉራጉ ፈርዳ ወረዳ ካሳለፍነው ጥቅምት 18/2013 ጀምሮ ግጭት መቀስቀሱን ተከትሎ እስካሁን ድረስ ከ60 በላይ ዜጎች ህይወታቸው እንዳለፈና ከ5000 በላይ ዜጎች ከመኖሪያ ቀያቸው እንደተፈናቀሉ አረጋግጧል። ግዳጅ ላይ ላለው የመከላከያ ሰራዊት የህክምና ድጋፍ የሚሰጡ ሐኪሞች ሽኝት ተደረገላቸው። ህግ የማስከበር ግዳጅ ላይ ላለው የመከላከያ ሰራዊት የህክምና ድጋፍ የሚሰጥ የሐኪሞች ቡድን ነው ዛሬ ወደ ስፍራው የተጓዘው። የሐኪሞቹ ቡድን ከአዲስ አበባ ሲነሳ የከተማ አስተዳደሩ ሽኝት አድርጎለታል።
በሽኝት ፕሮግራሙ ላይ የተገኙት የከተማዋ ከመከተል ከንቲባ አዳነች አቤቤ ወደ ጦር ግንባር ላቀኑት የህክምና ባለሙያዎች የሚያስፈልጋቸውን ሁሉ ለማሟላት የከተማ አስተዳደሩ ዝግጁ መሆኑን አረጋግጠዋል። ሰራዊቱን በሙያው ለማገዝ ከተሰናዳው የጤና ባለሙያዎች ቡድን መካከል የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮ 10 ስፔሻሊስት ሐኪሞችና 24 ነርሶች እንደሚገኙበት ታውቋል። የመከተል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጉብኝት አስተካክቆ በተለያዩ የዜና አውታሮች እየቀረበ ያለው መረጃ የተሳሳተና ከእውነት የራቀ መሆኑን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ የመንግስት አቋም ይፋ አድርጓል። በኡጋንዳና በተለያዩ አፍሪካ ሀገራት የሚደረጉ ጉብኝቶች ከሽምግልናና ከድርድር ጋር ምንም አይነት ግንኙነት የለውም ብለዋል። የኦሮሚያ ክልል ጠቅላይ ፍርድ ቤት ለአቶ ልደቱ አያሌው የተፈቀደውን የዋስትና መብት በተደጋጋሚ አለማክበሩ እንዳሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን እንዳሳሰበው በማህበራዊ ገጽ ላይ ባወጣው መግለጫ አስታውቋል። እስካሁን በተከሳሹ ላይ የቀረበው ክሶች ዋስትና አያስከለክሉም ያለው መግለጫው ስለ ጤና ሁኔታቸው ያቀረቡት ማስረጃም የዋስትና መብታቸውን ይበልጥ አጣዳፊ ያደርገዋል ብሏል። ኮሚሽኑ አቶ ልደቱ ለተመሰረተባቸው ክሶች ያቀረቡት የዋስትና ጥያቄ ለህዳር 18 እንደተቀጠረ የተጠቀሰ ሲሆን የአቶ ልደቱ የጤና ሁኔታም እንዳሳሰበው ገልጿል። በቤንሻንጉል ጉሙዝ መተከል ዞን ድባጤ ከተማ ታጣቂዎች ዛሬ ባደረሱት ጥቃት 3 ሰዎች መቁሰላቸው ተሰማ። በዚህ ክልል በተደጋጋሚ ጥቃት እየደረሰ ያለ ሲሆን የክልሉ ጸጥታ ቢሮ ኃላፊ ጥቃት አድራሾቹ በደፈናው ጸረ ሰላም ኃይሎች ናቸው ከማለት ውጪ ማብራሪያ አልሰጠም። ከትላንት በስቲያ አውቶቡስ ተሳፋሪዎችን በማስወረድ ታጣቂዎች የ34 ንጹሃን ህይወትን ማጥፋታቸውን ኢሰመጉ ትላንት ባወጣው መግለጫ ማጋለጡ የሚታወስ ነው። በዛሬው ዕለት ታጣቂዎቹ 3 ተጨማሪ ሰዎችን የገደሉ ሲሆን 16 የህወሓት ተላላኪ ናቸው ያላቸውን ታጣቂዎችን የክልሉ ፖሊስ መደምሰሱን አስታውቋል። የዛሬ ሰኞ ህዳር 7 ቀን 2013 ዓ.ም ተመረተ የኢትዮጵያ ነገ ዜናዎች እነኚህ ነበሩ። ጤና ይስጥልን። ኢትዮጵያ ነገ ድረገጻችንን ይጎብኙ። ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረጎ እናመሰግናለን።